አሁን የምንገኘው ዮሴፍ አካባቢ ወይም ደግሞ ወደ ሳሪስ መሄጃ ላይ የሚገኘው የባሃይ እምነት መካነ መቃብር ነው። እንግዲህ ያስጎበኙን ሰው እንደነገሩን ከሆነ በእስልምናና ክርስትናን እንደዚሁም ሌሎችን ሶስት እምነቶች ጨምሮ የአንድነት እምነት እንደሆነ ነግረውናል። እንግዲህ በባሃውላ በባሃይ እምነት ነው የሚባለው እምነት መሰረት አንድ የእምነቱ ተከታይ ለስራ በሚንቀሳቀስበት ጊዜ ህይወቱ ቢያልፍ እዛው ህይወቱ ባለፈበት ሀገር ነው ሬሳው አስከሬኑ የሚቀበረው እና በዚህ መሰረት አሌክሳንደር ዮንግ ታታ የየት ሀገር ዜጋ ነው? 1956 2021 ነው የሚለው እና እዚህ ቦታ ኢትዮጵያ ውስጥ አዲስ አበባ ላይ ነው የቀብር ስፍራውን ያገኘ ነው። በዚህ አይነት መንገድ እንግዲህ በርካታ ሰዎች እዚህ ቦታ ላይ የቀብር ስነ ስርዓታቸው ተፈጽሟል ማለት ነው። እዚህ ጋር ሚሉኝ ነገር ካለ እንደው ተጨማሪ ነገር አሁን ቪዲዮ ላይ ነው ያደረኩትና እንደው ሚሉኝ ነገር ካለ። አዎ፣ ማለት በባህይ እምነት የሆነ ሰው ከሞተ በኋላ ከአንድ ሰዓት በላይ መጓዝ የለበትም እና ይሄ ምክንያቱ ምንድን ነው? አሁን ከአንድ ቦታ ወደ አንድ ቦታ ሲሄድ ያው ኪሳራ ነው እንጂ ምንም እንትን የለውም። የሞተ ሞቷል አይደለ? እና ለዚህ ዘመን ያንን መልእክተኛ ይህንን ነገር አዞናል ማለት ነው። ከአንድ ሰዓት በላይ መጓዝ እንደሌለበት በዚህ ምክንያት ባለበት ቦታ ይቀበራል ማለት ነው። ይሄ ሲሞላ ምንድን ነው የሚደረገው? ይሞላባችሁ እንግዲህ እስካሁን ድረስ እነዛ አላጋጠመም። ምን እንደሚደረግ ያው አሰምብሊ አለ፣ ይወስነዋል፣ አንድ ነገር ያደርጋል ማለት ነው። ኦኬ። ይሄን አሁን ተቋም አለ። ይሄንን አሁን በምንድን ነው በነፃ ነው ያገኛችሁት? በግዢ ነው ያገኛችሁት? መብታችሁ ምን ያህል እንደሆነ በዚህ ቦታ ላይ ለማወቅ ፈልጌ ነው። እሱ እንግዲህ እንትን ኃላፊዎቹ ያውቁታል እንዴ? ኦኬ ኦኬ። እዚህ ጋር የምንመለከተው አሌክሳንደር ዮንግ ታ እንግዲህ የሩቅ ምስራቅ አካባቢ ሰው ይመስላል። ከስሙ 1956 2021 ይላል። እንግዲህ እኒህ ሰው በባህይ እምነት መሰረት አንድ ሰው ካረፈ በኋላ ከአንድ ሰዓት በላይ መጓዝ ስለሌለበት እምነቱን መሰረት በማድረግ በተገኘበት በነበረበት ቦታ ላይ አስከሬኑ እንዲያርፍ ይደረጋል። እንግዲህ አሁን እኒህ ወንድማችን አዲስ አበባ ኢትዮጵያ ውስጥ ተቀብረዋል ማለት ነው። በዚህ መሰረት አንድ ኢትዮጵያዊ ሌላ ሀገርም ቢሄድ እዛው ነው የሚቀበረው ማለት ነው።